ኢትዮጵያውያን የተዋደቁበት ዓለም ላይ የተዋረዱበት ዓለም በሙሉ ሲሳለቅብን የነበረበት አይዞን ከጎንነን ብሎ ከዲያስፖራ ብትል ኢትዮጵያ ያለው ብትል የት ያለው ብትል በሙሉ አንድ ላይ ሆኖ ህወሓትን ለማሸነፍ ከውጪ ከሀገር ቤት እያንዳንዱ ስራውን ጥሎ እየገባ የተፋለመበትን ነገር ህዝቡ ላይ የመሳቅ ይመስለኛል፣ የመሳለቅ ይመስለኛል ህወሓትን መፍታት። ስለዚህ እኔ ቴሮሪስትን መፍታት ህዝብን ማስቀየም ነው። ቴሮሪስትን የቴሮሪስት ግሩፕን መፍታት ህዝብን ማስቀየም ነው፣ ከህዝብ ጋር መጣላት ነው። ለማይረባ ግሩፕ ተብሎ የሚለቀቀው ነገር በእውነት ነው የምላችሁ፣ ህዝብን መናቅ በጣም ህዝብ ላይ ቁማር እንደተሰራ የሚያሳይ ነው። ቀጥታ የነ ጌታቸው ረዳ ትዕዛዝ ነው የሚመስለኝ፣ የሌሎቹ አይደለም። በእውነት ነው የምላችሁ የነ ጌታቸው ረዳ ትዕዛዝ ተግባራዊ ሆኗል። በሚያሳዝን ሁኔታ ያ አብዲሌ ስለምንድን ነው የማይፈታው? አብዲሌ ስለምን አይፈታም? ለምን እንግዲህ ከህወሓት የበለጠ ነገሮች አልሰራም አብዲሌ። ምን እንዳሰበ መንግስት ግን ግራም ያጋባ ነው። ክፉ መናገር አልፈልግም። እንዲያስቡበት መንግስትን እንዲያስብበት ነው የምናገረው። ህወሓትን መፍታት በእውነት ነው የምልህ በሰማዕታት በሆኑ መስዋዕት በከፈሉ መከላከያ መቀለል ነው። እኔን ከጠየቃችሁ እስክንድር ነጋና አሁንም በደንብ ይሰመርበት። በእስክንድር ነጋና በጀዋር መፈታት ምንም አይነት ቅሬታ የለኝም። ምንም አይነት ቅሬታ በጀዋርና በእስክንድር በእነሱ ውስጥ ባሉ ሰዎች መፈታት ብዙ ሰው ቅሬታ የለው። ቅሬታ ያለው ህወሓት ኢትዮጵያን 27 ዓመት ሲያርዱ፣ ሲጨፈጭፉ፣ ሲገሉ፣ ሲያስሩን የነበሩት ህወሓቶችን ለምን ተፈቱ ነው አብዛኛው ሰው ጥያቄ። አብዛኛው ሰው እነሱን ለመፍታት ለምን መንግስት ፈለገ የሚለው ነገር ነው ህዝብ ጋር ያለው። እውነቴን፣ ለምን እነሱን መፍታት ፈለገ መንግስት? ህወሓትን እንዴት ሊፈታ ቻለ? ለመፍታት እንዴት አቀደ የሚለው ነገር በጣም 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 አጠያቂ ሆኗል። ብዙ ሰው መንግስትን በአሁን ሰዓት በቃ ተከድቻለሁ እያለ ተስፋ የቆረጠበት ጊዜ ነው። ምክንያቱም ብዙ መስዋዕት ተደርጓል ከህወሓት ጋር። ለምን ሞት አስፈለገ ያሉ ሰዎች አሉ። ለምን ሞት የወላ ሰው ለምን ማለቅ አለበት? ህወሓት የሚፈታ ከሆነ እንደዛ ሲጋደሉ ምን ሲሉ የነበሩት የሚፈታ ከሆነ ህወሓት የማይታሰሩ ከሆነ ለምን ህዝቡ መጨፍጨፍ የውላ እልቂት ለምን አስፈለገ እያለ ነው ህዝቡ ያለው። የህዝቡ ጥያቄ ትክክለኛ ነው። የህዝቡ ጥያቄ በጣም ዶክተር አብይ ፕሊዝ፣ ይህን ያህል አንተን የደገፈን ህዝብ ባታስቀይም ደስ ይለኛል። ባታስቀይመው የሁላ ህዝብ ከጎን ሆኖ አይዞ አብይ እያለ አንተን የሚናገር ሶሻል ሚዲያ ላይ በሙሉ ያጠፋል ህዝብ ነው። ይሄ ሁላ ህዝብ ከጎን ቆሞ ከመከላከያ ጎን ቆሞ ከፋኖ ከአማራ ልዩ ኃይል ከሚሊሻው ቆሞ አብሮ ሲል የነበረው ዛሬ ህወሓትን ፈትቻለሁ ስትለው የሚሰማውን ስሜት አስብ። ብልጽግና ራሳችሁን ቆም ብላችሁ መርምሩ። የነ ጀዋር የነ እስክንድር በመጀመሪያ መታሰር አልነበረበትም። ይሄ ፋክት ነው። ይህንን
ተጓብተና የእስክንድር መጀመሪያ ምንም ያደርገው ነገር የለም። ለበዓሉ ድምቀት ነው ያሰራችሁት። ጀዋር ስለታሰረ እስክንድር መታሰር አለበት። ጀዋር ራሱ መስክሯል። እዛ ላይ ብትሄዱ ጀዋር እስክንድር ምንም በፖለቲካ በጣም ነው የምንለያየዋል፣ ግን እስክንድር ምንም ያደረገ ሰው አይደለም መታሰር የለበትም ብሏል። ጀዋር ራሱ ማለት ነው። ስለዚህ የነው የሁለቱ ሰዎች መፈታት እኔ እስማማበታለሁ። የማልስማማው ነገር ብዙ የኢትዮጵያውያንን ድምፅ ስለምሰማ ማለቴ ነው፣ ህወሓት እንዴት ይፈታል የሚል ጥያቄ ህዝቡ አለው። እንዴት 27 ዓመት ሲገድል ሲጨፈጨፍ ሲያርድ የነበረ አሁንም እያርድ ያለ ህወሓት እንዴት ይፈታል? ይሄን ነው ህዝቡ ያለው። እና የህዝቡ ጥያቄ ትክክል አይደለም ለማለት ይከብዳል። ህዝብ ትክክል ነው። ህዝብ የሚለው የጨፈጨፈውን የጎዳውን ስለሚያውቅ ማለት ነው። ስለዚህ በጣም በጣም በነ ጀዋር ጉዳይ በነ እስክንድር ጉዳይ መፈታታቸው እንኳን ደስ ያላችሁ የእነሱ ደጋፊዎች የሆናችሁ ቤተሰቦች እንኳን ደስ ያላችሁ። ጥሩ ነገር ነው። ለነሱ ለህዝባቸው አልታገሉም ሊባል አይችልም። ስህተቶች አይሰሩም ሊባል አይችልም። ፖለቲካ ላይ ስህተት እንዳለ እያየን ነው። ግን የነ እስክንድርና የነ ጀዋር መፈታት ምንም የሚያቀያይመኝ ክፉ የሚያናግረኝ ነገር የለም። የህወሓት መፈታት ግን መንግስት ቢያስብበት ጥሩ ነው። ቆም ብሎ ቢያስብ ጥሩ ነው። እነ ጌታቸው ረዳ የጠየቁት ጥያቄ ከተመለሰላቸው በእውነት በእውነት እጅግ እጅግ አሳዛኝ ነው። እነ ጌታቸው ረዳ የሚጠይቁት ጥያቄ ያለ አንዳች ነው የሚለው ያለ አንዳች ያለ ምንም ነገር እስረኞች መፈታት አለባቸው። የህወሓት እስረኞች ነው ያለው እነ ጌታቸው ረዳ። እነ ጌታቸው ረዳ ያሉት ምንድን ነው? ያለ አንዳች ጥያቄ ያለ አንዳች ማቅማሚያ እስረኞች ይፈቱ፣ የህወሓት እስረኞች። ስለዚህ እጅግ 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 የሚያሳዝን ነገር ነው የተደረገው። በእውነት እጅግ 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 ያሳዝናል። አባትና ልጅ ነው የሞቱት አንድ ቦታ ላይ ህወሓትን ተዋድቀው። አባትና ልጅ አቶ እሸቴና ይታገሱ እሸቴ፣ መቼም ስማቸውን የማረሳው አባትና ልጅ መስዋዕት የከፈሉበት ትግል ነው የተደረገው። ያንን ተደርጎ ዛሬ እነ ጌታቸው ረዳ ያሉት ሲደረግ ማየት ለኢትዮጵያ ህዝብ እውነት ሁለት ሞት ነው። ስለዚህ ፕሊዝ መንግስት እነ የህወሓትን ከፈታ በጣም ተቃውሞ ይገጥመሃል። መንግስት አስብበት። ህወሓትን መፍታት ማለት ኮምፕሊትሊ መንግስት ምክንያት ሊኖረው ይችላል። ሽማግሌዎች ናቸው፣ ምንም አያመጡም፣ ምንም አይፈጠርም፣ ከእንግዲህ ጦርነቱን አሸንፈናል ምናምን። እሱ አይደለም ፖይንት። ፕሪንስፕል ይባላል። ህዝቡ የታገለው እነዚህን ሰዎች ነው። 27 ዓመት ዶክተር አብይ ብልጽግና ከመጣ ጀምሮ አይደለም ህዝባችን ሲታገል የነበረው ህወሓትን ሲታገል የነበረው ህዝባችን 27 ዓመት ነው። ስለዚህ እነዚህን እንደምንም ብሎ መከላከያ ሰራዊት እያንዳንዱ አማራ ፋኖ፣ አማራ ልዩ ኃይል፣ ሌሎችም የአፋር ጀግኖች አንድ ላይ ሆነው ያመጡትን ድልና የተያዙትን መልሶ መፍታት በጣም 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 ያሳዝናል። ህዝቡ በጣም ተከፍቷል። ይህን በግልጽ ነው የምናገረው በግልጽ ነው የምናገረው። እነ ታማኝ በየነ ምን እንደሚሉ አሁን ግራ ነው የሚገባኝ። በእውነት ነው የምላችሁ።
ለዚህ ለዚህ ለምን ታምራት ነገራ ታሰሩ? ለምን እነ ማዛ ማህመድ ታሰሩ? ለዚህ ለዚህ ህዋት የሚፈታ ከሆነ እነዚህ ጋዜጠኞች ለምን ታሰሩ ታዲያ? ለምን እነ ሳምሶን ማሞ ታሰሩ? ለምን ህዋት የምትፈታ ከሆነ ህዋት እኩል እነ ጌታቸው ረዳ ያሉትን ጥያቄ የሚከበር ከሆነ ለምንድን ነው ሌሎቹ የታሰሩት? ለምን ለምን ህዝብን ብልጽግና ባታስቀይሙ ጥሩ ነው። ህዝብን አብሯችሁ እስካሁን ሰዓት ዲያስፖራው ብትል ኢትዮጵያ ያለው ብትል የትም ያለው ብትል ከጎኑ ከዶክተር አብይ ጎን የቆመበት ምክንያት ህወሓትን ሙሉ በሙሉ ለመደምሰስ ነው። የኢትዮጵያ ህዝብ ከጎን የቆመው